ብዙዎቻችን ገንዘባቸውን እየተዘረፉ ነው በታምኑም በታምኑም በስልኬ የሚመጣ መረጃ በጣም ብዙ ነው እውነት ያስለቅሳል በጣም ብዙ ህቶቼ ለፍተው ለሌባ ነው ገንዘባቸውን እየሰጡ ያሉት አካቹ ይሄን ቪዲዮ ለሁሉም በቃ በውስጥ መስመር በዋትስአፕ በኢሞ ሼር አድርጉላችሁ ለጓደኞቻችሁ ቆዩ ቆዩ ይሄን ቪዲዮ እንዳታሳልፉት ይሄን ቪዲዮ እንዳታሳልፉት ወሳኝ ወሳኝ መልእክቶች አሉት ይሄን ቪዲዮ እንዳታሳልፉት እስከ መጨረሻው እንድትከታተሉኝ በአክብሮት ተጋብዛችኋል ሰላም ውድ የፍሾ ቤተሰቦች በእያላችሁበት ያለም ዳርቻ ሰላማችሁ በዘት ተተረፍረፍ ይበልልኝ ውድ ቤተሰቦቼ ለምታደርጉልኝ ድጋፍ ለምታደርጉልኝ አክብሮት እጅግ በጣም አመሰግናችኋለሁ በላይካችሁ በሸራችሁ እያገዛችሁኝ ነው በቅንነት ሰብስክራይብ ያረጋችሁ የደወል ምልክቷን ጫን ያረጋችሁ አይ ይሄ ልጅ ማደግ አለበት ምክንያቱም ይጠቅመናል ስለዚህ ሰብስክራይብ ማድረግ አለብን የደወል ምልክቷን መጫን አለብን ለምን ነገ የሚለቀው ቪዲዮ ቶሎ እንዲደርሰኝ መሸወድ የለብኝም መንቃት አለብኝ እያላችሁ እየደገፋችሁኝና በተሰበይ የሆናችሁ ስለሆነ አሁን በጣም ጠቃሚ የሆነ በተለይ ለማደም ቅመሞች ጠቃሚ የሆነ መረጃ ይዤላችሁ መጥቻለሁ እሱን አብረን እንኮመኩመዋለን እንፈተፈት ፍትፍት አይደለም በነገር ፍትፍት ነው እኔ ፈተፈታለሁ እናንተ ትጎርሳላችሁ እሺ ስለዚህ አሁን ወደ ዋናው መልእክቴ ገባለሁ ዛሬ ይዤላችሁ መጣሁት ሁለት መልእክቶች ናቸው ከሁለቱ መልእክቶች የትኛውን ይሻለኛል በቃ ሁለቱም በጣም ደስ የሚሉ ስለሆኑ እንግዲህ አንዱን ላስቀድምላችሁና ዛሬ እንግዲህ ይላችሁ መጣውት ከሁለቱም አንዱ ምንድነው መሰላችሁ የማዳም ቅመሞች እንግዲህ አብዛኛዎቹ ዩቲዩበር ናችሁና አብዛኛዎቹ ዩቲዩበር ስትሆኑ ደግሞ እንግዲህ ኮንትራታችሁን ጨርሳችሁ ወደ ሀገራችሁ ስትገቡ ለዩቲዩባችሁ ጠቃሚ የሆኑ የዩቲዩብ መስሪያ መሳሪያዎች ወይም ካሜራ ላፕቶፕ ላይት ይዛችሁ እንድትገቡ አንዳንድ ህቶች እየጠየቃችሁኛላችሁ ለምሳሌ ቀመር ዩቲዩብ ጠይቃኛለች እንግዲህ እሷ ስትጠይቀኝ ደግሞ በውስጥ በርግጥ አስረድቻታለሁ አንዳንድ ሊንኮችንም ልኬላታለሁ ነገር ግን ይሄ ነገር ለሁላቸውም ዩቲዩበሮች ጠቃሚ ስለሆነ የማዳም ቅመሞች ወደ ሀገራቸው ሲገቡ ይዘው መግባት ያለባቸውን እቃዎች ወይም የካሜራ ላፕቶፕ የተለያዩ ለዩቲዩብ ሊጠቅሟችሁ የሚችሉ አገራችሁ ገብታችሁ ጥራት ያለው ኳሊቲ ያለው ቪዲዮ እንድትሰሩ ስለፈለኩ መረጃውን ለእናንተም ይጠቅማችኋል ብዬ ስላሰብኩ ነው የመጣሁትና እንግዲህ ሁላችሁም ኮንትራታችሁን ጨርሳችሁ በሰላም ለሀገራችሁ ያብቃችሁላለሁ ሀገራችሁን ገብታችሁ ደግሞ ዩቲዩብ እንዳትተው ጥሩ ጥሩ ቃዎችን ይዛችሁ እንድትሄዱ ነው ይሄ ምክር ለዛ ነው የሚፈለገው ብዙ ህቶቼ መክሬያችኋለሁ እዚህ በፊት በነገራችን ላይ ግን እሺ ይሉና እኔ ገንዘቧን ፈርተው ይሁን ወይም ወጫና ዋጣም ደግሞ ለካሜራ ብለው ይሁን አገራቸውን ገብተው ምንም በቃ ዩቲዩብንም እየተውት ነው ያሉት አረብ ሀገር ላይ ያሉ ጥሩ ይሰሩ ነበር አሁን ግን ጥሩ እየሰሩ አይደለም አገራቸው ላይ ገብተው እንዲህ አይነት ነገር እንዳይገጥማችሁ እናንተም ጥሩ ጥሩ ማቴሪያሎችን ይዛችሁ እንድትገቡ አድቫይስ አረጋችኋለሁ ማለት ነው ስለዚህ እንግዲህ የካሜራ አይነት አሳያችኋለሁ እንግዲህ እንዳቀማችሁ ከላይ እስከታች በቃ የፈለጋችሁት የካሜራ አይነት አለ እሱንን አሳያችኋለሁ ማለት ነው ከዛ እሱን ካያችሁ በኋላ ደግሞ ላፕቶፕ አሳያችኋለሁ ላይትም አለኝ እነሱን አሳያችኋለሁ ማለት ነው ውድ ቻናሌ ቤተሰቦች እንግዲህ በጣም ጠቃሚ የምላቸው ካሜራዎች ሶኒ ናቸው አሁን ላይ ብዙ ፕሮሰስ የለላቸው በቃ ልክ እንደ ስልካችሁ ሆነው ግን በጣም ኳሊቲ የሆኑ በዛ ላይ ደግሞ ከጥራታቸው በላይ ደግሞ ቀለል ያሉ ለመቅረጽ ብዙ እውቀት የማይፈልጉ ናቸውና በእጃችሁ እንደዚህ በሰልፊ ይዛችሁ የምትሰሩባቸው ናቸውና እነሱን ለማየት ምን ማድረግ አለባችሁ መጀመሪያ እዚህ ጋር ቤስት ሶኒ ካሜራ ፎር ዩቲዩብ ቪዲዮስ ብላችሁ ሰርች አድርጉ ማለት ነው እሱን ሰርች ካደረጋችሁ እንደዚህ ይመጣላችኋል ከዛ ከመጣላችሁ ይሄ እዚህ ጋር አንደኛ ደረጃ ላይ ይመጣቻለች እሷን አሳያችኋለሁ አሁን እቺ ካሜራ ምንድነው ወደ $648 ናት የሚላት ዋጋዋ በጣም ደስ የምትል ቀለል ያለች ናትና እቺን ምናልባት እናንተ ያላችሁበት ሀገር ጠይቋት እንግዲህ ምንድነው ሶኒ ዚቪ ነው የምትለው ሶኒ ዜድቪ ብላ አንድ ነው የምትለው ዲጂታል ካሜራ ብላክ ትላለች ካለሯ እቺው እንደምታያት ናት በጣም ገራሚ ናት ያት እንደምታዩት ነው በጣም ተጠቅማችኋለሁ ቺን ካሜራ ብትገዙ ብዬ እመክራችኋለሁ እንደምታዩት ነው ይሄው እዚህ ጋር ፕረስ ምትሉት ይንቀዩን ነው በጣም
ጠላልናት እቺንን በትገዙ ብዬ መከራችኋለሁ ሰልፊ ማላት ሰልፊዋን አብራችሁ ትገዛላችሁ ማለት ነው ዘው ይሄው እንደዚህም በጃችሁ እንደዚህ መቀረጽ ይችላልላችሁ ግን ሰልፊ ራሱ አላት ይሄው ሰልፊ ራሱ አላት ይሄን ሰልፊም አብራችሁ ትገዛላችሁ ዘው ላይ ፕረስ አርጋችሁ ማስጀመር ቪዲዮ ትችላልላችሁ ማስቆም ትችላልላችሁ ፎቶ ማንሳት ትችላልሉ በጣም ምርጥ ካሜራ ናት እንግዲህ ዋጋዋ 648 ዶላር ትላለች እናንተ ጋር ልትቀንስ ትችላለች እቺን ካሜራ ከፈለጋችሁ ብላችሁ መጽፉት ምንድነው Sony ZV-1 ብላችሁ ስትጽፉ ያመጣላችሁ እቺን ካሜራ ማለት ነው ሌሎችም ካሜራዎች አሉ እንግዲህ ሌሎችም ካሜራዎች አሉ እቺም አለች እቻት እቺም አለች እዩልኝ እቺን ደግሞ ሁሉችም በሚሞሪ ነው የሚሰሩት ዲጂታል ናቸው ሚሞሪ ታስገቡበታላችሁ ሚሞሪው ሲሞላ ታወጣላችሁ ከኮምፒውተራችሁ ተሰካላችሁ ኮፒ ታረጋላችሁ ኮምፒውተራችሁ ላይ እንደገና ሚሞሪውን ነጻ አድርጋችሁ ታስገባላችሁ ሁለት ምናምን ሚሞሪ ያስፈልጋችኋል በቃ በጣም ደስ የሚል ኳሊቲ ያለው ቪዲዮ ነው የሚቀርጻችሁ ይሄ ደግሞ ልክ ከቀድማ የተሻለ ነው ከቀድማ ካሳየዋችሁ የተሻለ ነው Sony VE10 ይላል E10 Sony V Sony ZV Sony ZV ይሄውላችሁ ይሄ ነው ማርኩ በቃ ይሄ ነው Sony ZV E10 ይላል E10 ስለዚህ እቺ ደግሞ ይሄው እንደምታዩት ካሜራዋ ይሄን ይመስላል ኳሊቲ ናት ደግሞ እቺ ሌንስ ይገጠምባታል የቀደማ ደግሞ አውቶማቲክ ናት ሌንስ ምናምን መግዛት አይጠበቅባችሁም ራስዋን የቻለ ዘው አውቶማቲክ ናት በቃ እና እቺ ግን ሌንስ የፈለጋችሁት ሌንስ መቀያየር ትችላላችሁ ይሄው ጃክ ምናምን ታስገቡበት ቻርጅም ታረጉበት ፍላሽ ምናምን ታስገቡበት ነው ይሄው ልክ እንትኑ ይካፈታል የቀድሞ የሚያወናት ልክ ቪዲዮ ስትቀርጹ ልክ እንደ ስልኩ ወደፊታችሁ ስክሪኑን አዝራችሁ ቪዲዮ ውስጥ መግባታችሁን አለ መግባታችሁን ታረጋግጣላችሁ ማለት ነው በጣም ምርጥ ካሜራ ናት እቺ ያው ደረጃ አላቸው ዋጋቸው ነው የሚለየውና በዚህ ሀገር ብር 2900 ምናምን ነው የሚል ያው ከቀድሞ ትንሽች ወድድ የምትል ናት ከቀድሞ ወድድ ትላለች Sony ZV E10 ምትል 10 ምትል ናት ማለት ነው በጣም ደስ ምትል ካሜራ ናት እቺ ሌንስ ተገጥሞባታላችሁ ሌንስ አላት ይሄው የፈለጋችሁትን አይነት ሌንስ መግጠም ትችላላችሁ ማለት ነው ይሄን ካሜራ ግዙ ይሄ ማለላችሁ ይሄው እዚህ ጋር ደግሞ አለ ሌላ ይሄ ሚራሱ የሆነ እንትን አለው ማለት ነው ማርካ አለው ይሄው እንግሊዘኛ ላርገው እስኪ ይሄ ደግሞ Sony Digital A7 ነው የሚለው A7 ይሄ ኮምፕሊትሊ የተሟላ ነገር አድርጎ 1199 ዶላር ይጨርሳል ነገር ግን እዚህ ውስጥ ምን አለ ብዙ እቃዎች አሉ እዚህ ላይ ፖርሳ አለው ባትሪ ድንገው አለ ሚሞሪዎች አት እዚህ ጋር አለች ብዙ እቃዎችን አሟልቶ ነው እንደዛ የሚሰጥላችሁ ማለት ነው ስለዚህ ይሄ የተሟላ ነው ማለት ነው ይሄው ሚሞሪው እንዴት እንደሚገባ እንኳን እዚህ ላይ ያሳየናል ማለት ነው ይሄው ሚሞሪ እንዴት እንደሚገባ እዚህ ጋር ያሳየናል ማለት ነው ስለዚህ በጣም ጠቃሚ ናቸው ውድ ቤተሰቦች ስለዚህ ይሄም አለ በየደረጃ ላይ ያሳያችኋለሁ እዚህ መሃል ያሉ ካሜራዎች በሙሉ እንዳለ ተመረጥ ናቸው ምርጥ ናቸው ነገር ግን ዋጋው ከትንሽ እስከ ትልቅ ነው ያንን እንግዲህ የናንተ አቅም ይወስነዋል እነዚህ እቃዎች ግዙ በቃ ብላችሁ የምትገቡት ምንድነው best Sony camera for YouTube video ብላችሁ ከገባችሁ ምርጥ እቃዎች መጣላችኋል ሌላው ካሜራን ካየን ወደ ላፕቶፕ ገባለው ላፕቶፕ ደግሞ ለኤዲቲንግ ይጠቅመናልና ለኤዲቲንግ የሚጠቅሙን ላፕቶፖችን ደግሞ እንዴት ነው የምታመጡት እዚህ ጋር ሰርች ማድረግ ብቻ ነው ምንድነው እዚህ ጋር ይወላችሁ እዚህ ጋር ምን ብየነው ነው ሰርች ያረኩት HP ቢሆን ጥሩ ነው አገር ውስጥ ቢሰበር መቀያየሪያ ምናምን የሚያስገኘው HP ሲሆን ነው HP ጥሩ ነው እኔ HP ነው መመክራችሁ HP best laptop አልኩኝ for video editing 2022 ብዬ ፈለኩት አይውላችሁ እዚህ ላይ ብዙ ላፕቶፖች መጡ በየደረጃው ላፕቶፖች አሉ እዚህ ጋር እንደምታዩቸው አሉ በየደረጃው ምርጥ ላፕቶፖች አሉ ብቻ ይሄ ይኑር ይሄ ይኑራችሁና እዚህ መሃል አንደኛ ደረጃ የመጣው ያው ሂሳቡ ትንሽ ቀነስ የሚለው ነው የመጣው እሱን እንኳን ስናይ ይሄውላችሁ እሱን ስናይ ይሄ ለኤዲቲንግ የሚሆን ኮራይ 5 ነው ኮራይ 7 አለ በጣም ሌተስት የሆኑ ምርጥ አሉ ግን
كلهم لايديتين جيمي هونو ناتشو مالتناو انجدي سمنت جيبي نو هي عم سمتو اسرا ولت جيبي نو عم سمتو اسرا ولت جيبي نو بكا بتم سدس متو زيت انا تي دولار نو مالتناو هي انجدي هين كفال لغاتشو تغازال لاتشو ليلا مالو لاتشو كزي انداك اماتشو هينيون كال هينيون اماتشو كشال هينيون ايو هيني اندال نزيم بمولو بتام لإيديتين جيمي هونو مرتك أوشنا تشو نزين كاميراون يساعي واتشون دعنا نزين ماساعي تشو لابتوب بس كعجزة تشو بق يوتيوب تسرع يوتيوب تسرع بروفيشنال سرانو مسرود تراتي على سرانو مسرود النزيهنن جزو ولا تشو حلو ليه لو دعمو من دونه لايت دعمو يسفل لك تشو لايت يسفل لك تشو هنا وده غير توسط جو النزيهنك أوشيزة تشو بتجو تتكما لاتشو وشي يمادام كما موش او نان نزينك او ستكبو ودا كراتشو يزاتشو غبونا يوتيوبون بدن بسرو يو يوتيوب كسراتشو يكفلاتشو الكار سراتشو يكفلاتشو مسلازي بدن بمسرات يتابك باتشو الاتشو هلا ود يا افي شو بيت سبوت هين يوتيوب سبسكرايب بمادرك بيت سب اندتون تغارزاتشو برغت هين فيديو ايتاتشو سبسكرايب ساتا درغون دما تالفو او كالو لايك مالت ايتابك بينيم تادر غالاتشو او كالو نا ود ቤተሰቦቼ ለእናንተ ምስጋና ብቻ ነው የሚገባችሁ ማለት ነው እንግዲህ ስለ ዩቲዩብ መሳሪያዎች ይሄን ያህል ካልኳችሁ ቀጣይ ደግሞ የማልፈው ወደ ሁለተኛው ይዤ ወደ መጣው ታሳብ ነው ማለት ነው ያው ሁለተኛ ይዤ የመጣው ታሳብ ምንድነው ያው ሰሞኑን ስሰራው የሰነበትኩን ቪዲዮ ታውቃላችሁ ብዙ ህቶቻችን ገንዘባቸውን እየተዘረፉ ነው ብዙ ህቶቻችን ገንዘባቸውን እየተጭበረበሩ ነው እና እኔ እንጃ ምን እንደሚሻል በታምኑም በታምኑም በስልኬ የሚመጣ መረጃ በጣም ብዙ ነው እውነት ያስለቅሳል በጣም ብዙ ህቶቼ ለፍተው ለሌባ ነው ገንዘባቸውን እየሰጡ ያሉት እና ምን ብናረግ ይሻላል ምን ብናረግ ይሻላል እባካችሁ ይሄን ቪዲዮ ለጓደኞቻችሁ በሙሉ በኢሞ በዋትስአፕ ሼር አድርጉላቸው እስካሁን ያልተበሉ ካሉ እንዳይበሉ እንዲጠነቀቁ ማለት ነው በጣም ብዙ ህቶቻችን ገንዘባቸውን እየተበሉ ነው ያሉት እንደው ምን ይመናልኩ ብዙ መረጃዎች ሲመጡልኝ ከመረጃዎች በደንብ እነሱን ከሰማው በኋላ አንድ አንድ ህቶቼ የሚበሉት ያው አሁን ከሶስት ቀን በፊት የለቀኩት ቪዲዮ አለ አንድ ህቴ ባንዲት ጓደኛዋ ተሸውዳ ገንዘቧን ተበልታለችና የዛ አይነት ብዙ መረጃዎች እየመጡ ነው ባለፈው እንግዲህ ሳዳና አሊ የሚባሉት ዩቲዩበሮች ያው ገንዘብ ፈርኒቸር ያሰሩ የተለያየ ነገር የተለያየ ምንጣፍ የተለያየ ነገሮችን እየታዘዙ ያው ገንዘቡን ሁለት አመትም ድረስ ያልመለሱት አለ በእነሱ ብትበሉ ይሻላል ለምን መሰራችሁ እንደዚህ አልኩት በእነሱ ገንዘባችሁ ቢሄድ ያው የጊዜ ጉዳይ ነው እንጂ ገንዘባችሁ ይመለሳል በትክክል እንደሚመለስላችሁ ነው ማምነው ለምን በህግም ይጠየቃሉ የራሳቸው የሆነ ሚዲያ አላቸው የራሳቸው የሆነ ሚዲያ አላቸው ይታወቃሉ ሳዲና ሊ እናቃቸዋለን ስለዚህ ለሚዲያቸው ክብርም ሲሉ ገንዘባችሁን ይመልሳሉ ምናልባት እነሱ ሊረሱት ይችላሉ ምናልባት ቸለል ብለው ገንዘቡን ሊተውት ይችላሉ ብለው ሊያሰብኩ ይችላሉ ስልካቹ ላነሱት ይችላሉ በቃ ከረሳችሁትና ተስፋ ከቆረጣችሁ ገንዘባችሁ በዛው እርም አርገው በልተው ላሽላችኋል ማለት ነው ከጠነከራችሁ ከበረታችሁ ልክ እንደ መዲና ሁሴን ጠንከር ብላችሁ ካያዛችኋቸው ግን መረጃ በእጃችሁስ ካለ ድረስ ገንዘባችሁ ይመለሳል ነገር ግን አንዳንድ ህቶቼ ደግሞ ገንዘባችሁን እየተበላችሁ ያላችሁት ለማይታወቅ ሰው በቃ ጓደኛ ብሎ ይቀርባችሁ ሐላ አንዳንድ ሴት ጓደኞቻችሁ ከነሱ ጋር ሚስጥር ተዋላላችሁ በደንብ አብራችሁ ተዋላላችሁ ቀስ ብለው ገንዘብ በመትልኩ ጊዜ በደካማ ጎናችሁ ገብተው ገንዘብ ልልክ ነው ብላችሁ ስታማክሯቸው እንዴ በጣም ታማኝ የሆነ የኔ ጓደኛ አለ ቤተሰብ ያለ እሱ በሐዋላ ይልክልሻል በቃ አትሰቢ እኔን መኝኝ እኔን አታምኝኝም ምናምን ይሏችሁና ያሳስቷችኋል ከዛ እናንተ ደግሞ የዋሁናችሁ አራምንሻለሁ ብላችሁ ስታምኗቸው በቃ ችግር የለም አካውንት ይሄው ልክልሻለሁ ይሄው መታወቂያው ልክልሻለሁ በዚህ አስገቢ ምንም ችግር የለው ከሁለት ቀን ከሶስት ቀን በኋላ ብራችሁ ይገባል ይሏችኋል እንደዛ ሲሏቸው እሺ ይሉና እነዛ ምስኪን እህቶቼ ደግሞ ይሰጣሉ ማለት ነው ከዛ በኋላ ስልክ መዝጋት ያቺ እኔን አታምኘኝም ብላ ገንዘቧን አስገቢ ብላ እንድታስገባ ያዘዘቻት ጓደኛዋን ስልኳን ተዘጋለች በሰበብ ምናምን ያኛው ደግሞ በደውሉበት እኔ አላቅም ይላል ምክንያቱም ያኛው የላከው ሰው ቀጥታ ግንኙነት ያለው ከሌባዋ ጋር ነው ለምሳሌ እኔ
عندي تقول الدنيا بر للك فلكي سلات إني أنا لولش بدأ معك أو طرو سؤال بدأ تامني وأنا سؤال كله شيء قاد الدنيا أسوأ أنا من ينو برون لذا سويا سقبوت يان سؤال أوكو سلذي يان سو هيدن أنت يك علم بنا أنشل أنشل مرة جو برجع كون تو سموال مكناتهم يا مرة جاي تكمنال يزتني أي تلج دعمو أدفع فرا ليه واستوى باري وامالتهم يسوا مرة جوان ما أزال باتشو أنا بزوجته شيء بس زي ما نقرنه يتبلع شو على شو النزي سويج إني من أين تمفتيها سوق مسراتشو عون زاري عندي تهتي إلى كتشلني سلعة لبت آم أساسنا شيء عم استشي أرات متو دراما كابينو لك بالفو ما عندي توا عم استشي برنا يتبلع شو عم استشي دراما يتبلع شو أشيء يعني تهتي رقمه أهونم مرة جوان بريم كلير أرجالس كم تلك اللي مرة جوان على قرب الله شو ملمن للجيتهم بوست إني لا كلها دمس مال وده ميديا لو هتعشناه بلاد اللي تناقرتنا بلاد اللي تناقرتنا هاي أوتشو تجري اللبني مكالج إني على ميديا إنه أتوالل لميديا ما وطعت بتشاي دللب أشي سو بيتسبو تشوام هلو ثاق على تشي هتاتشي يتبلا تشو هتاتشي بيتسبو تشوام ثاق على تشي هلو نقر ثاق على تشي سلزي إهم فيديو كتلا بيتسبو تشوام ديدرسونو لجيتو عالم اللسم كالج يتوبيا فوليس تبكاتل أعرف إن قبله يالش كافر رستل يك أفر راتال بوليس يان قاتل إيه نادر قالت إني راسي وجه أو تشي مالتنا تبقى كتره بوليس عندي ذات نادر قالت عند تكسس نادر قالت سلزي برون كوديو بتملس ترنو تشيلج مالتنا إن بزوجه توشي عند زينة تقتمين ويجتمع تشالو سلزي بقى تويال تبلا تشوس كهوني على درس باتو يم فيديو يم تسمو سيد قادني أشون أتمنو برست لكو بميتا وكسو بيرو يالو صولي هني شلال بميتا وكسو لكو انجي سو اتمن بتالي يسيت ودنيا اندزي يسوى لا تشاكتونو اتمنوات اكزابيرن اتمنوات بتام كبارن اندي اندي هاي نتنقر كو بكا يبلا تشون سو ساتاوكوت مهال بيت بكا غنزبا تشوت افتونا ميكارو سلزي جنا يسيت قادني أشون عمناشو ويوند قادني عمليوني شلال بزوا أجبر باريو تشالو بتأم بزوا مرة جاية مت علينو سلزيه توشة ما كرايت أشو لفت أشو ما كرايت أشو كتاش لاي فوق ورد أشو كانون مولو ليتو مولو سرت أشو للي بابر أشون أتستو أدر راهين نملا أشو إنجي بتأم كبارنو بزوا توشة يالك قصة أشون على أشو هنا إسكاون يتبلا أشو تندال لهنو ليلو تشاتشو أتبلو أدرا بس أدينا علي قدعي يو غنزبا تشوي تيازي لسرابلا تشوي لاكا تشو منامن يملس الله تشوال برغت أنينت يملس الله تشوال اندي تندزي هالكوي النسو عندنيا ناك أتشوالن كدمن دالكو أتشو ناك أتشوالن لكبرات شو سيلو ملس هالو لكبرات شو بلو عالملسم كالو دقمو ملو مر رجالني كالاكا تشو اللي لمن بيتوبيا متو شبر كافيين بيهون تابك أتري مالتنو أنكرتتو فرد بيت أقومو براتشوني أسملس الله تشوال إيه ميوانو قن مر رجاسي نوراتشونو مر رجاتشون بجاتشو يازو لا تشوال لو ود بيت أسابوچي ود يما دام كماموچ بونتني يمي درساني مر رجا بتام يسازني سلوانن بتام يسازني سلوانن أباكاتشو إنانتا ليووش دقمو أباكاتشو لبستاتشو أباكاتشو لبستاتشو እንዴት የጓደኛችሁን መከራዋን አይታይሰራችሁን ገንዘብ ሳሰሩ ሳትለፉ ስትበሉ ትንሽ አይሰቀጣታችሁ ትንሽ እንኳን ህሊናችሁ ትንሽ ህሊናችሁ እንኳን የሆነ ነገር አስብም ምን አይነት ሌቦች ናችሁ ጨካኝ ሌቦች እንዴ አንድ አንድ ቶቻችን እኮ እንደዚህ ገንዘብ ሲበላባቸው በንዴት ብዙ ነገር ሊሆኑ ይችላሉ አባካችሁ ሌቦች ሰርታችሁ ብሉ ሰርታችሁ ብሉ ሰርታችሁ ብቻ ብሉ እንጂ يهتو تشاتشين مكرا ايتو بمادام مكرا ايتو بمادام بيتسي سرو تنغنزر اتبلو باچو تافتن انقرالن براچو دغمو اتسو اني اهون وان نو علاماي انانتن ماغالتو انانتن ماغالت زاتشا منامن اندزي منا ابا منامن نغر بتلوني اني يتم اتاغنيونيم بتاغنيونيم منم اتادرغو منم اني منم لتارغونياچرو سلازي بزي اغاطامي اهونم ገንዘባችሁ የተበላችሁ ህቶች ካላችሁ መረጃውን ሼር አድርጉኝ በትክክል ወደኔ ስትመጡ መረጃ ይዛችሁ እሺ ይሄን ነው ማለትችሁ ውድ ቤተሰቦቼ በእውነት እኔ በጣም እያዘንኩ ነው ለፍታችሁ ደክማችሁ ሌባ እየበላው ነው ገንዘባችሁ እና እንደዚህ አትበሉ አደረ
ሌቦችም ልብ ይስጣችሁ እንደው ሰርቀን ዝም እንላለን ማንንም አይጨሁላችሁ ማንንም የላችሁም ካላችሁ እኔ ትልቁ ስራዬ ይሄ ነው ኢትዮጵያ ገብቼ በነፃ ኖራለሁ የምትል ሌባ አረብ ሀገር ዱባይ የተለያየ ቦታ አረብ ሀገራት ላይ ሰርቀ ስትበላይ ነበርክ ሌባ መረጃ ካለኝ አንከርትታለሁ ኢትዮጵያ ገብተ በሰላም አትኖርም ድንገር አትኖርም ስለዚህ የበላኸውን ብር የሰረቀውን ብር እየሰራህ መልስ መልስ ይቅርታ ጠይቅ በቃ ይሄን ነው ማለት ስለዚህ ውድ ቤተሰቦቼ በጣም ተናድጄ ነው እኔ ዛሬ ያጋራችኝ ልጅ ደግሞ መረጃ የላከችልኝ ልጅ ወደ ሚዲያ ላውጣው ወይ ስላት ልጅቱ ጎረቤቴ ናት እዛ ኢትዮጵያምና እሷን በደንብ ልጠይቃት ሁለት አመት እየሆነው ነው ብላለች ግን እኔ ለሚዲያ ላውጣ ነው ቤተሰቦች ሁሉ እንዲሰሙ ላደርግ ነው ብዬ ልንገራት ካስመለሰችልኝ አስመለሰችልኝ ካላስመለሰችልኝ ግን ሚዲያ እናወጣዋለን ለቤተሰቦቿ ቪዲዮ ይላካል ቤተሰቦቿም ልጃቸው እየሰራች እንደማትበላ አረብ ሀገር ሄዳ እየሰረቀች እንደምትበላ ከሌባ ጋር ተባብራ እየበላች እንደሆነ እንዲያቁ ፈልጋለሁ ሌላው በምን ይዛት በህግም እኔ ይዛት አደም ብላለች እኔ መጠብቀው ልጅቱን ማስጠንቀቂያ ትልክባታለች ለእኔም ስልኳን ትልክልኛለች እኔም እባክሽ እላታለሁ ያው ይሄን እናያለን ማለት ነው ሌላው አንድ ትህቴ ዘይነባ የምትባል ህቴ አሁን ኢትዮጵያ ገብቻለሁ ከሁለት አመት በፊት ሳአዲና አሊ 14000 አካባቢ ብር ወስዶብኝ በቃ ሊመልሱልኝ አልቻሉም ብለሻል በውስጥ መስመር አስቀምጨላችኋለሁ የላክሽልኝን ደረሰኝ ስልክ ቁጥርሽን ስምሽን አስቀምጨላችኋለሁ በቴሌግራም እሱን አይተው ደውለው ገንዘብሽን እንዲመልሱ እኔ መጀመሪያ መልእክት አስቀምጫለሁ አልመልስም ካሉ ችግር የለው ቪዲዮም ይወጣባቸዋል መረጃውም ይወጣባቸዋል ሌሎች ምህቶቼ አላችሁ መረጃ የላካችሁ ይወጣባቸዋል ወጥቶባቸው ብቻ አይደለም ይቀራው እንደነገርኳችሁ እነሱ ታዋቂ ስለሆኑ በህግም ይጠየቃሉ በህግ ተባብረንም ቢሆን ማለት ነው ለጠበቃ ገንዘብ ከፍለን እንይዛቸዋለን እናንከረተታቸዋለን ችግር የለም ምንም አይደለም 50 ሺህ ብር ብንከፍለው አንድ ጠበቃ አንከርትቶ የትም ይኑሩ የትም አንከርተቶ ይዞ ፍርድ ቤት አቀርቦ ያንዳንዳችሁ የተበላችሁትን ገንዘብ እንዲመልሱ ይሆናል ስለዚህኛ ምን ተጠብቀው ከናንተ መረጃ ብቻ ይሄን ነው ማለትቹ ይህ ኤፊሾው ነው ኤፊሾው ደግሞ የናንተ ድምጽ ነው የናንተ ድምጽ ደግሞ እንዲያድግ ሰፖርት አድርጉት ሰፖርት የምታደርጉት በላይክ በሰብስክራይብ በተለያዩ ሼር በማድረግ ምናምን ሰፖርት አድርጉት ይህ ኤፊሾው ነው በድጋሚ ለዛሬ ነበርን ቆይታ ይሄን ይመስላል መልካም ጊዜ ይሁንላችሁ ባይ